ከአዲስ አበባ 701 ያክል ኪሎ ሜትሮችን ተጉዘን በጥንታዊቷና በታሪካዊቷ የላሊበላ ከተማ ላይ ደርሰናል። የላሊበላ ከተማ በላስታ ሰንሰለታማ ተራሮች ግርጌ ስር ትገኛለች። በዚች ከተማ 3 ያክል ሌሎች ትውፊታዊ ተራሮች ይገኛሉ። ለአብነት ያክል አሁን የምንገኝበት ይህ የደብረ ታቦር ተራራ ሲሆን ይህ ተራራ ከተማዋን 360 ዲግሪ ወይንም ዙሪያ ገባዋን ለመመልከት የሚያስችል ነው። የውቅር አብያተ ክርስቲያናቱን ሁኔታ በተመለከተ ደግሞ ወደዚያው አቅንተን እነዚህን ዓለምን ያስደመሙ ጥንታዊ ቅርሶችን እናስቃኛቸዋለን። እነዚህን ቅርሶች ደጋግመው ያዩዋቸው ሰዎች በየጊዜው እንደ አዲስ ይመለከቷቸዋል። ለመጀመሪያ ጊዜ ያዩዋቸው ሰዎችም እጅጉን ይደመሙባቸዋል። ይህንን በዓል ለማክበርና ቅርሶቹንም ለመጎብኘት ወደ ላሊበላ ከተማ ተመዋል። በዚህ በዓል ከ1.8 እስከ 2 ሚሊዮን ያክል ህዝብ ይህንን በዓል ለመታደም ይገኛል ተብሎ ይጠበቃል። እነዚህን ቅርሶች ይህንን በዓል ለማክበር ከመጡት እንግዶች ጋር አጠር ያለ ቆይታን የምናደርግ ይሆናል። ኤልሳቤት አባይ እባላለሁ ከካናዳ ኤድመንተን የመጣሁት። አጠቃላይ የኪነ ህንፃ ጥበቡን ቅርሱን እንዴት አገኛችሁት? እጅግ በጣም ደስተኛ ነኝ። ከጠበቅኩት በላይ ነው ያገኘሁት። በጣም ነው የሚያምረው። በፊት የድሮ ታሪካችንን የአባቶቻችንን ማንነት ነው ያየሁበት። በጣም ነው የኮራሁበት። ጥሩ ቆይታ እንዲሆንላችሁ እመኛለሁ። መልካም በዓል ይሆንላችሁ። እንዲህ እንደምንመለከተው በላሊበላ ከተማ በጎፍቃደኛ ወጣቶች ከተለያየ አካባቢ በዓሉን ለማክበር የአካባቢውን ቅርስ ለመጎብኘት የመጡ እንግዶችን በዚህ መልኩ ነው እየተቀበሉ ያሉት። ስንቅ ላለቀባቸው ሰዎች ምግብን ሲያቀርቡ ነው አሁን የደረስነው። አጠገቤ አንድ በጎ ፈቃደኛ ትገኛለች። አያቶቻችን በገጠሩ አካባቢ የሚመጡ እንግዶችን እየተቀበሉ እግር እያጠቡ ስንቅ ላለቀባቸው ስንቅ እየሰጡ ያስተናግዱ ነበር። የአባቶቻችን ትውፊትን ነው እያስቀጠልን ያለ ነው። እንግዲህ እንደተመለከትነው በላሊበላ ቅርሳችንንም ታሪካችንንም ባህላችንንም እንጠብቃለን በሚል መሪ ሐሳብ የምንመለከታቸው በጎ ፈቃደኛ ወጣቶች ይህንን በዓል ለመታደም ከተለያየ አካባቢ የሚመጡ እንግዶችን ትህትና በተሞላው መልኩ ኢትዮጵያዊ ትውፊት በጠበቀ መልኩ እንግዲህ እያስተናገዱ ነው የሚገኙት። ከዚህ በኋላ ደግሞ ሌሎችም ሰዎች በየቤታቸው ሰዎችን ተቀብለው የሚያስተናግዱ ይሆናል። በዚያም የሚኖረውን ሁኔታ አብረን እንከታተላለን። በላሊበላ ከተማ እንግዲህ የቅዱስ ላሊበላ እንዲሁም ደግሞ የኢየሱስ ክርስቶስ የልደት በዓልን ለማክበር ከተለያየ የሀገሪቱ አካባቢዎች የሚመጡ እንግዶችን የላሊበላ ከተማ ነዋሪዎች በኢትዮጵያዊ የእንግዳ አቀባበል ባህል እየተቀበሏቸው ነው የምንገኘው። እዚህ እንግዲህ አንድ እናት ቤት ጎራ ብለናል። የቅዱስ ላሊበላ በዓልን ለማክበር በርካታ እንግዶች ወደ ከተማዋ መጥተዋል እና እንደ ነዋሪ ምን አቀባበል እያደረጋችሁ ነው ያላችሁት? እንደምታዩት ደግሞ ያው በጣም ሰፋም ባይል ዳቦ ጠላ አለን። እንግዶችን ተቀብለን እያስተናገድን እንገኛለን ማለት ነው። በነፃ ነው የምታስተናግዱ? በነፃ ነው። ምንም አይነት ክፍያ የለውም። ከዚህ ከዘቡ ጀምሮ ማለት ነው። ያው ሰፊ የሆነ ቤትም ባይኖረን እንኳን አጎዛን ጥፈን እንደምታዩት ኬንዳ ጥለን ዝናብ ፀሐይ እንዳይመታቸው እንግዶችን ተቀብለን እያስተናገድን ነው የምንገኘው። አቀባበሉ ያማረ የጋመረ ነው። በጣም አርጎ እንዴት አርጎ እንደተቀበለን ይህን ሁላ ሰው እያስተናገደ እግሩን እያጠበ ምንጣፉን እያነጠፈ በደንብ አርጎ ነው የተቀበለ። እሳቸውን ጨምሮ በርካቶች ይህንን በዓል ለማክበር ከተለያዩ የሀገሪቱ አካባቢዎች መጥተው ከላሊበላ ከተማ ነዋሪዎች ደማቅ አቀባበልን እየተደረገላቸው ነው እንግዲህ የሚገኘው። ለኢቲቪ ዘገባ ብሩክ ተስፋዬ ነኝ ከላሊበላ ከተማ።